ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች ዛሬ በድጋሚ ተገናኝተናል። ዛሬ ቀላል የሆነ የፐርስሊ ጁስ እንሰራለን ማለት ነው። እንደምታዩት እዚህ ጋር ያዘጋጀሁት ፐርስሊ ያለኝ አንድ ኩባያ የሚሆን ፐርስሊ ቀንጥሼ አጥቤዋለሁኝ። አንድ ሎሚ ተጠቀማለሁኝ እና ውሃ ደግሞ እያየሁኝ እጨምራለሁ ማለት ነው። እና በዛውም ደግሞ ትንሽ ለፐርስሊ ጥቅሞች እናወራለን ማለት ነው። ከፐርስሊን ያው እንደምታውቁት ብዙ ነገር እናገኛለን። በጥቂቱ ግን ቪታሚን ኤ እናገኛለን፣ ቪታሚን ሲ እናገኛለን። ሂዩመን ሲስተማችንን በጣም የማስተካከል ባህሪ ያለው ማለት ነው። ሌላው ደግሞ በመቀጠል የምናገኘው ቪታሚን B9 እናገኛለን። በሽታን የመከላከል ባህሪ ያለው የልባችንን ምትንም መጥኖ እንዲመታልን ያደርግልናል ማለት ነው። ሌላው ደግሞ ከፐርስሊ የምናገኘው በጣም ቆንጆ የሆነ አንቲኦክሲዳንት እናገኛለን፣ ፕሮቲን እናገኛለን። ሌላው ደግሞ በጣም ደግሞ ለዳይጀሽን በጣም ይጠቅመናል ማለት ነው። ሌላው ደግሞ በጣም ትልቁ ነገር ከፐርስሊ የምናገኘው ነገር በጣም ትልቅ የሆነ የኩላሊትና የጉበታችንን የማጽዳት ጉልበት አለው ማለት ነው። ብንችል ጧት ጧት ብንጠጣው በጣም ቆንጆ ነው። እንግዲህ የፐርስሊ ጥቅም ከብዙ በጥቂቱ ይሄን ይመስላል። እኔ ካነበብኩትና ከሰማሁት ነው ያካፈልኳችሁ። ሌሎችም ብዙ ጥቅሞች አሉት፣ ግን እነዚህ ነው ዋና ዋና ብዬ ዛሬ ያመጣሁት። ያው መስራቱን በጣም ቀላል ነው። አንድ ኩባያ ፐርስሊን የተጠቀምኩት፣ አንድ ሎሚና ውሃን የተጠቀምኩት። ይሄ እንደምታዩት በጣም ቆንጆ የሆነ ግሬን ወጥቷል ማለት ነው። ይሄንን ጧት በባዶ ሆዳችን ብንጠጣው በጣም አሪፍ ነው። ያው እንደነገርኳችሁ ለሁሉ ነገር ጠቃሚ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።